Fendigi, eras
진짜 왜지 매감새인데 아 왜지 내 손에 왜 대타 왜래대 아메로 심각다 에드메시 베미샤 간디
ayer si moral de ñima
በጣም ግሩም ነበር። እኔ እንግዲህ አስተያየት ከመስጠቴ በፊት ጋብዛለሁ። ቆንጆ ነው የተጫወታችሁት ቤቲ አይተነውና ያብቃል። ጥሩ ነው። እስኪ ከኔ በፊት ደግሞ ወዳጆቼ ጓደኞቼ የሚሉትን ሐሳብ ስሙ። እኔ ከተሉ ነው። ኦኬ። ያብቃል አይተነው ቤተልሔም ጥሩ ነው። ከዚህ በኋላ እንዲታሰብ የሚፈልገው ነገር ላይክ ይሄ መሰረታዊ ሐሳቦችን ምናምን በቃ ትተናል። እናንተ ኦሬዲ ፕሮፌሽናል ሌቭል ላይ ያላችሁ ተወዳዳሪ ስለሆናችሁ ከውበት አንጻር እንዴት ከፍ ማድረግ ይቻላል፣ ጥበባዊ ይዘቱን ጥበባዊ ቅርጹን እንዴት ከፍ ማድረግ ይቻላል የሚሉትን ሐሳቦች ነው እንጂ መሰረታዊ ነገሮች ላይ ብዙ የምንወያየው ነገር የለም። ከቤቲ ልጀምርና ጠራጠር አድርጌ ልንገራችሁ እኔ ጋር የተሰማኝን ነገር ማለት ነው። ተፈጥሯዊ ድምጽሽ በጣም በቃ ውብ ነው። ይሄ ሁሉ ጊዜ እንደነገርንሽ ነው። ኖርማሊ እዚህ የምትመጡት ሁላችሁም የድምጽ አይነት ችግር የለባችሁም፣ ግን እሱን ድምጻችሁን እንዴት ተጠቀሙታላችሁ እንዴት ታሳዩናላችሁ የሚለው ነው እንደ ውድድርም ቅርጽ ጥያቄው። እና የሙዚቃም ፊሊንግሽ ሙዚካሊቲሽ ምናምን ቆንጆ ነው፣ በጣም ጥሩ ነው። አንቺ ጋር አሁንም ሌላ ጊዜ ደህና ነበርሽ፣ ዛሬ ትንሽ ከፒች ጋር በተያያዘ ቅኝት ውስጥ ያለ መርጋት ነገር በደንብ ይታይብሻል። ውበት ላይ መስራት፣ ስሜት ላይ መስራት፣ እንዲሁ አደማመጥም ትንሽ በጣም የጥልቅ አዳማጭ እንዲህ የዲቴይል ሰው መሆን ማለት ስለ እያንዳንዷ ነገር ቅንጣት፣ ዜማ ሁሉ በቃ ዲፕሊ በጥልቀት ሰምቶ የመጨነቅ እና እሱን ነገር ከፍ የማድረግ ነገር የግዴታ እንደተባለ ማለት አይጠበቅብሽም። ወደ ራስሽ ቅርጽ መውሰድ ትችያለሽ፣ ከነበረው ነገር ላይ መጨመር ውበቱን ብቻ ከፍ ያደርገው እንጂ እንደዚህ አይነት እንዲህ ራሱን ካላልሽ ምናምን የሚባል ነገር የለም። ወደዛ ፍሪደም ውስጥ መግባት አለባቸው። አሁን ወደዛ ነጻነት ውስጥ ምንም መድረክ ላይ ያለሽ ነገር ቆንጆ ነው፣ ደስ ይላል። ግን ይሄ ከፒች ጋር ያለውን ነገር በተለይ ደግሞ ስትጀምሪ ወይ ትፈሪያለሽ አላቅም፣ በቃ የሆነ እየጋልሽ ስቴጅ ነው የሞቀ ሲመጣ ወደ ኖርማል ቅኝት ውስጥ የምትገቢው። ና ስሚው፣ አሁን ይህንንም ዩቲዩብ ላይ ምናምን ሲጫን ስሚው ና አስተያየቱ ጋራ ታዋህጀዋለሽ። አይተነው ና ያብቃል አንድ አይነት ዘፈን የመረጣችሁት የሁለታችሁም በተለያየ ቅርጽ ቆንጆ ነው፣ በተለያየ አይነት ስሜት። አይተነው ከድምጽህ ውፍረት ወይም ይሄ በጣም ግሬስፉል ግርማ ሞገስ ካለው የተፈጥሮ ድምጽህ አንጻር በሌላ አይነት ቀለም ነው የሰማሁት። በቃ ኦሪጂናሉ ያረጋኸኝ ድምጽና ያንተ በጣም ድርቀቱ በጣም የሚገርም ነው። እና ግን ቆንጆ ነው፣ መጥፎ ነው እያልኩ አይደለም። ለዚህ ነው ወደ ራሳችሁ ወስዳችሁ እንድታዜሙ ምን ገፋችሁ ብዙ ጊዜ። እና የድምጽ ከለር ከሱ ጋርም ላይመሳሰል ይችላል ምን ይችላል፣ ግን አት ዘ ኤንድ ኦፍ ዘ ዴይ ስትዘፍነው ምን አለ፣ ምን ይታያል፣ ምን ሳውንድ ያደርጋል ነው። ቆንጆ ነው። እኔ አንተ ጋር ያለኝ ቅሬታ ምንድን ነው፣ ፒች ላይ ምናምን በጣም ጥሩ ነበር፣ ዛሬ በጣም ስትፈራርስ ነው የዋልከው። ለምን እንደሆነ አላውቅም። ኮንዲሽኔም ጥሩ ነው ብለሃል፣ እሱን ነገር እንትን በል ቴክ ኬር አድርግ። በጣም ግጥም ሚስ አደረግ አይደል? ከሚስ ማድረግህ በተጨማሪ ከዛ በኋላ ቀጥሎ ብሎ ደግሞ መጨረስ ደግሞ ሌላ ኳሊቲ ነው፣ እሱም መታሰብ አለበት። እና ምናልባት ከአንተ ጋር አልቆየም ዘፈኑ ለዚኛ ውድድር ይሆናል ያጠናኸው ምናምን፣ ግን ባለህ አጭር ጊዜ ውስጥም ቢሆን ጥንቅቅ ያለች ነገር ይዞ ለመቅረብ እንደ ተወዳዳሪ ትንሽ ችላ ባትለው ጥሩ ነው። ከዛ ውጭ ግን እኔ አንተ ጋር አሁን በጣም ሲሪየስ ያለኝ ኮመንት ድምጽህ በጣም ወፍራም ስለሆነ ይሄኛው ራሱ ሙዚቃው ብዙ ሀይ የለውም፣ በጣም ወደ ላይ የሚያስጨንቅ ምናምን የለውም። እና በጣም እፍን ብሎ በጣም ሎውጋ ብቻ ዲፔንደንት ሆነ ከምትሰራ ግማሽ ብትወጣ ብዬ አስብ ነበር። ትንሽ ብራይትነሱንም ይሰጠ ነበረ። እሱ ሊሆን ይችላል በራሱ ለአንተ እንዲስማማ መሆን የለበትም። ኪው ለአንተ በሚስማማ ኪ ቢሆን ትንሽ ግማሽ ወጥተህ ብትለው ኖሮ የበለጠ ብራይት ይሆናል ብዬ አስባለሁ። እሱ ጋር አንተ ጋር ያለኝ ሀሳብ ይሄኛው ነው። ከዛ ውጪ ጥሩ ነው፣ ግን የፒቹን ነገር አስብበት። ባልተለመደ ሁኔታ አንተ ጋር እንደዚህ አይነት ነገር አልነበረም። ያብቃል ጥሩ ነው። አንተ ጋር ነጻነትህ በቃ መድረክ ላይ ልጅነትህ የሚሰጥህ ፍሪደም ቆንጆ ነው። እሱን ነገር ስታድግም ትልቅ ስትሆንም በጣም መጠበቅ አለብህ። ሙዚቃ አረዳድህ ምናምን በጣም ጎበዝ ቆንጆ ነገር ነው። ይሄ የመድረክ ሰው
የሚባል አለ አይደል? አሁን አንተ የመድረክ ሰው የመድረክ ልጅ ልጅ ነው ሰው ነው የሚባለው የመድረክ ሰው እና እንደዛ እሱ ነገር ጥሩ ነው። ያንተ ራሱ ደግሞ አሁን ሌላ ሬንጅ ውስጥ ነው አንተ ድምጽህ። ያው ልጅም ስለሆን በጣም ቀጭን ነገር ውስጥ ነው እስከዛሬ ስንሰማ የነበረው እና በጣም ወርደ በራስህ የታችኛውን ድምጽና ሚድ ወይ መካከለኛውን ድምጽ የሚባለው ቦታ ነው የተጫወትከው። ቆንጆ ነው። እኔ ብዙ ከዚህ በላይ የምለው ነገር የለኝም። ነጥብ ሲሰጣችሁ አንጻራዊ ያደርገን መስጠት ነው ማለት ነው። ይህንን እንድታስቡ ያስፈልጋል። እኔ እሺ፣ በጣም ግሩም ነው። ጥሩ ሀሳብ ነው የሰጣችሁ ብሩኬ። የዳኞች ምርጫ በነገራችን ላይ እናንተ ጋር ፊት እንዲሆን ሳይሆን እንድትፈተኑበት ነው እና እስቲ አያይዘሽም። እኔ እውነቱን ስነግራችሁ ምንም ምለው ነገር አላገኘሁም ማለት በቃ ከዚህ በፊትም በነበረው ዙሪያ ያልኩትን ያዙት። አሁን ላይ ነጥብ እሰጣለሁ። ምንም ምለው ነገር የለም እኮ ነጥቡን አስቀምጣለሁ። እኔ ልቀጥል። ያው የዳኞች ምርጫ ራሳችሁ እንድታገኙ ነው ማለት የግዴታ የተስማማ አልጋ ባልጋ የሆነ ነገር አይደለም የሚሰጣችሁ ማለት ነው። እንደኔ መረዳት ብዙ ጊዜ ዝቅ ያለ ድምጽ ወይም ሎ ወይም ወደ ታች የወረዱ ድምጾች ለመስፈን የሚቀሉ ይመስለናል። እንደ ድምጽ አይኔ በጣም ተፈትኜበት አውቃለሁ። ዝቅ ያለ ድምጽ ጉሮሮ ራሱ ያሳምማል ስትጫወተው፣ ኢነርጂ አውጥተህ ስትጫወተው ጉሮሮ ያሳምማል። እንደውም ዝግ ብሎ ወርዶ ከመጫወት እየጮሁ መጫወት አንዳንድ ጊዜ የሚቀልበት ጊዜ እንዳለ በልምድ ተረድቻለሁ እና ዛሬ እኔ ሶስታችሁንም ያየሁት እንደተፈተናችሁ ነው። እንደተፈተናችሁ ቤቲ በሀመልማል ሙዚቃ በደንብ ጥፋቶቹ በደንብ ከአንዱ ኪ በኪቦርድ ስቴጅ ለምሳሌ አንዳንድ ሙዚቃዎች አሉ በፒያኖ ስትጫወች የማይመጡ በፒያኖ ግን ደግሞ በሌላ አይነት ሙዚቃ ቤንድ እየተደረጉ ሲመጡ አዝያዜሙ ልክ የሚገባበት አይነት አዝያዜም አለ። አሁን አንቺ ጋር ሲመጣ እሱ ነው የተቸገረው ማለት ነው። ጉሮሮሽ ይሄ የሀመልማል ሙዚቃ ዜማ ይፈልጋል፣ መዜም ይፈልጋል። አንቺ ጋር ግን አልሆነም። አይሽ ተፈተነሻል ማለት ነው። ስለዚህ አንዳንድ ጊዜ ሰምተን ይሄ ቀላል ነው የምንለው ነገር ሲለበስና ጉሮሮ ላይ ሲለካ አይሽ እንዴት እንደሚከብድ እሱን እንድታዩና ራሳችሁን በደንብ እንድትመዝኑበት የተደረገ ነው። ያብቃል አንተም ጋር ደግሞ ወደ አፍንጫ የግዴታ ወደ አፍንጫ የተዘፈነ ሙዚቃ ወደ አንተ ጋር ሲመጣ የጆሮ ተፈተነ ደግሞ የግዴታ ወደ አፍንጫ አይደለም ደግሞ መወሰድ ያለበት ወደ ራስህ ያ የወደድንልህ ነገር ካለ ወደ እሱ መውሰድ ነበረበት። እሱ ላይ የተፈተንክ ይመስለኛል። የቅኝትና የጉሮሮ አንዳንድ ቦታ ፒች ነበረ፣ የውበትም አንዳንድ ችግር አለ። ወደ አይተነው ስመጣ ግን በጣም ነው እኔ የወደድኩልህ። በጣም ለመስማት እየሞከርኩ ነበረ። ወደ አፍንጫ የነበረን ሜሎዲ አምተ ወደ ጉሮሮ ወስደ ወደ ራስ ስትመጣ አዲስ ቀለም አይቻለሁ። ሶ በእንደዚህ አይነት ሙዚቃዎች ራስን እየፈለጉ ማግኘት ይቻላል ማለት ነው። ስለዚህ እኔ ዛሬ እንደተፈተናችሁ ነው የተሰማኝ። ይኸው ነው እኔም ጋ ያለው ውጤት ያስቀምጣል።